ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ። ዛሬ የማዘጋጀው የሽምብራ አሳ ወጥ ነው። ያው ጾምም ስለሆነ እንግዶችም ቤት ስላሉ እስቲ እሱን ላዘጋጅ ብዬ ተነስቻለሁ። ሽምብራ አሳ የምሰራው ለመጀመሪያ ጊዜ ነው እና ያው ከእናንተ ጋር ሰርታችሁ ካላወቃችሁ እናንተም አብረን እንሞክረው ብዬ ላሳያችሁ ብዬ ነው ውጤቱ እንዴት እንደሆነ እና ለዛ ነው ከተመገብኩትኝ ከአስር ዓመት በላይ ሆኖኛል እና እንደውም አገር ቤት ነው የተመገብኩትኝ እና በጣም ይጣፍጥ ነበረ የዛን ጊዜ ስቀምሰው። እሺ፣ ወደ ስራው እንሂድ። ያው ብዙ ጊዜ እንግዲህ አሁን ሪሰርች አድርጌ ፈልጌ ሬሲፒ ነው የምሰራው እና መጀመሪያ ዱቄቱን አብኩተን ያው እንጋግረዋለን፣ መጋገር አለበት እና እኔ ምንድነው ተገንፍቶ ይጋገራል ያሉኝ ሰዎች አሉ። ዱቄቱ እንደገንፎ ተገንፍቶ ልክ ለቡጥጫ እንደሚሰራው ተገንፍቶ ይጋገራል ያሉኝ ሰዎች አሉ። ብዙ ሰዎች ደግሞ ያው ሊጡ ተቦክቶ ከፈለገን በዘይት ከፈለገንም በውሃ አድርገን መጋገር እንችላለን ያሉኝ ሰዎች አሉ። እኔም አድርገው ጠብሶ እስኪ ጠበስ አድርጌ ልሞክረው ብዬ ነው አሁን የተነሳሁትኝ እና ሊጡ ውስጥ ምንድነው የጨመርኩበትኝ ጨው፣ ቤኪንግ ፓውደር፣ ትንሽ ዘይት እና ትንሽ ውሃ በጣም ሳይላላ ያው እንደዚህ እንደምታዩት ደረቅ ብሎ አብኩቼው ከዛ ያው ቅርጽ አውጣለታለሁ ማለት ነው። እንደምታዩት እኔ ዛሬ የምጠቀመው ይሄ የቅርጽ ማውጫ ስቴክኒ ነው የተጠቀምኩት። ዝም ብዬ ቀዳዳ አውጥቼለት ከላይ ከዛ ቅርጽ ማውጫ ቤት ከሌለን የፈለግነው ነገር መጠቀም እንችላለን። እኔ የተጠቀምኩትኝ የጠርሙስ ክዳን ነው። በሹካም ቅርጽ ማውጣት ይቻላል እንደምታዩት። እና እንደዛ አድርጌ ነው ያዘጋጀሁት ማለት ነው ብስኩቱን። ግን እንግዲህ ይሄ እኔ ከዚህ በፊት ይሄንን ዘዴ ተጠቅሜ አላውቅም እና ውጤቱን እንግዲህ አብረን ነው የምናየው ማለት ነው እንዴት እንደሚሆን ሲጠበስ። እሺ፣ እንደምታዩት እንግዲህ የጠበስኩትኝ ነው። ሌላ እንደዚህ ጨምሬ ነበርና አረረብኝ እሳቱን ሳላስተካክል ስልክ ወሬ ይዤ አረረብኝ እና እንዳያርብን እንግዲህ መጠንቀቅ አለብን ማለት ነው። ቶሎ ያራል። እንደምታዩት ቤኪንግ ፓውደር ስለጨመርኩበትኝ ትንሽ ነፋ ነፋ ያደርጋል እንትኑ ሲጠበስ እና እንግዲህ እስቲ እናያለን ማለት ነው። ተጠብሶ ሲያልቅ ይህንን ይመስላል። ያው እንግዲህ አረረብኝ ያልኳችሁም አሉ ቅድም እና ወጥ ውስጥ ከመጨመሬ በፊት አጣራቸዋለሁኝ። ትላንትና ለሙከራ ብዬ ጠብሼ ነበረ ሌላ ቅርጽ አውጥቼ ና ለምንድነው እንደዛ ያረኩት? ምናልባት አንዳንድ ጊዜ ቢዚ ከሆንን ጠብሰን አስቀምጠን ስራ ለማቃለል መጠቀም እንችላለን ለሚለው ነው። እና ያ ይቻላል፣ ምክንያቱም ትላንትና ጠብሼ ያስቀመጥኳቸው እንትናቸው ጥንካሬያቸው ምንም አልፈራረሱም። ፍርጅ ውስጥ ነበር ያስቀመጥኳቸው ና ደህና ናቸው። ስለዚህ አሳድረንም ለብቻ ለምሳሌ ብስኩቱን ለብቻ አዘጋጅተን በሌላ ቀን ደግሞ ወጡ መስራት እንችላለን ማለት ነው። ቀጥዬ ቁሌቱን ነው የሰራሁትኝ እና እንደ ማንኛውም ወጥ እንደምንሰራው ስጋ ወጥ ወይም ደግሞ ቆንጆ ዶሮ ወጥ እንደምንሰራው ነው ሽንኩርታችንን የምናቁላለው። ሽንኩርቱን መጀመሪያ በራሱ አብስየው ያው ውሃውን መጥቶ ትንሽ ቀላ ሲል ዘይት ጨምሬ ደግሞ ትንሽ በዘይት ጠብሰውና ከዛ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ያዘጋጀሁትን እሱን ጨምሬ ደግሞ አብሬ ያቁላላለሁ። ኮረሪማ ጨምራለሁ እዚህ ጋር ከነጭ ሽንኩርቱ ጋር፣ ምክንያቱም እኔ እንደዛ ስለምሰራ ነው የምጨምረው። ከነጭ ሽንኩርቱም ጋር ከበርበሬውም ጋር እንደገና ደግሞ መጨረሻ ላይ ስከልሰውም ወጥ ስሰራ እጨምራለሁ። ኮረሪማ በጣም ስለምወድ ነው ቃናውን። ነጭ ሽንኩርቱን ከሽንኩርትና ከዘይቱ ጋር አብሬ ካቁላላውና ከጠበስኩትኝ በኋላ በርበሬ ጨምራለሁኝ እና በርበሬውን ደግሞ አቁላላለሁ ማለት ነው። እንደ ድስታችንም እንደ እሳታችን ኃይልም መጠን አንዳንዴ በርበሬ ቶሎ ያራል እና እንዳያርብን መጠንቀቅ አለብን። እንደገና ደግሞ በርበሬውን ትንሽ ካቁላላሁትኝ በኋላ ቲማቲም እና የቲማቲም ድልህ ጨምራለሁ። እንደዚህ አለመጨመርም አማራጭ ነው፣ ቲማቲም እና ቲማቲም ድልህ። ግን የኔ በርበሬ የምጠቀመው በጣም ያቃጥላል፣ ኃይለኛ በርበሬ ነው እና ቲማቲም ያስፈልገዋል። እንደገና ደግሞ ቲማቲም ወጣችንንም ያበዛልናል። ስለዚህ ለዛ ነው የምጨምረው ማለት ነው። ከዛ በቃ ማቁላላቴን እቀጥላለሁኝ። እንደምታዩት ኮረሪማ እንደገና ጨምሬበታለሁኝ እና እየበሰለ ሽንኩርቱ በደንብ እየተቁላላ ቲማቲሙ በደንብ እየተቁላላ ሲመጣ
ቆሌቱ ራሱ ዘይቱን እየተፋ ይመጣልና ያው የበርበሬው ኃይል እስኪ ቀንስ ድረስ እንደገና ደግሞ ጣዕሙ በደንብ እስኪዋሃድ ድረስ በደንብ አድርገን እናቁላላለን ማለት ነው። ውሃ ጠብ እያደረግን የስጋ ወይም ደግሞ የዶሮ ወጥ ብንሰራ ኖሮ አሁን በቃ እንደዚህ ቁሌቱ እንዲህ ዝግጁ ሲሆንልን ማለት ነው፣ ያው ሲዘጋጅልን ስጋውን ወይም ዶሮውን ጨምረን አብረን ትንሽ አቁላልተን እንከልሰው ነበረ። ይሄ ግን ያው የሽምብራ አሳ ስለሆነ ብስኩቶቹ ሊፈራርሱ ስለሚችሉ ውሃ አብሬ ከማቁላላት ይልቅ መጀመሪያ ውሃ ነው መከልሰው እና ውሃውን ከልሼ ያው መከለሻ ቅመሙና ኮረሪማ አድርጌ አብሮ በደንብ እንዲንተከተክ እና ውሃ ትንሽ የምፈልገው አይነት ቅጥነት ላይ ሲደርስልኝ ከዛ በኋላ የሽምብራ አሳውን ጨምራለሁ ማለት ነው። እንግዲህ እንደዛ አድርጌ ነው የምሰራው ማለት ነው። እና እናያለን እስቲ ውሃውን አሁን ከልሸዋለውኝ በደንብ ተንተክትኮ እስኪ ብላላ ድረስ እንጠብቃለን ማለት ነው። እንደምታዩት የተከለሰው ውሃ በደንብ ተብላልቶ ከቁሌቱ ጋር ቅባቱን ተፍቶ የምፈልገው አይነት ውፍረት ላይ ነው ያለው። ምክንያቱም ማሰብ ያለብኝ እኔ እንድሳስበው የሽምብራ አሳውን ከብስኩቶችን ከመጨመራችን በፊት ስንጨምራቸው ውሃ ሊያነሱ ሊችሉ ስለሚችሉ ሊያወፍሩብን ይችላሉ እና ትንሽም ቢሆን ቀጠን ማድረግ አለብን ብዬ አስባለሁኝ ቆሌቱን። እና ያው እንግዲህ እንደዚህ አይነት ቅጥነት ላይ አድርጌ ነው ብስኩቶቹን የጨመርኳቸው ማለት ነው እንደምታያቸው። እና አብሬ ለተወሰነ ደቂቃ ትንሽ ተክተክ ካርኳቸው በኋላ በቃ ጨርሻለሁ ማለት ነው። ይህንን ስራ ጨርሻለሁ ማለት ነው የዛሬውን። እስቲ ውጤቱን ደግሞ እናያለን። መልኩ በጣም ቆንጆ፣ በጣም ደስ ይላል። ብሉኝ ብሉኝ ነው የሚለው። የቁሌቱም ጣዕሙ ቆንጆ ነው እና ግን እኔ ደስ ያላለኝ ምንድን ነው እንትኑ የሽምብራ ሳው የተጠበሰው ሽምብራ ብዙ ሽምብራ አላለኝም። እና እኔ ስለጠበስኩት ይሆን ወይ ደግሞ አሰራሩን አላስተካከልኩት ይሆን አላውቅም፣ ግን የሽምብራ ሳው ቃናው ብዙ አልተመቸኝም። እኔ ባለቤቴ ግን ወዶታል። ዶሮ በማግስቱም አልፈራረሰም። የሰራሁት ውስጡ የጨመርኩበት ሽምብራ ብስኩቶቹ አልፈራረሱም። ወጥ ውስጥ ያሉት ያው ለስላሳ ሆነዋል በጣም ነው። በቀላሉ ይፈረከሳሉ፣ ግን ብዙም ቅርጻቸውን አላጡም። ቃናውም ያን ያህል እኔ እንዳልኳቸው አልተመቸኝም እና ከኔ አሰራር ጉድለት ይሁን ወይም ደግሞ እንግዲህ አቀማመሜ ላይ ችግር ኖሮብኝ ይሁን አላውቅም። ግን ደግሞ ሌላ ጊዜ እንግዲህ ጋግሬው ሞክረዋለውኝ ቤኪንግ ፓውደር ሳልጨምር ማለት ነው። ጊዜ ከመፍጀቱ አንጻር ያው ብስኩቶቹን ስናዘጋጅ እንደገና ደግሞ ቁሌቱን እንደ ዶሮ ወጥ አስመስለን ስንሰራ ጊዜ ይፈልጋል ብዙ። ከዛ አንጻር ብዙም አልተመቸኝም። በተረፈ ግን ያው ይሄ ነው ማለት ነው ስራው። እሺ እንግዲህ ስላያችሁልኝ አመሰግናለሁ። በያላችሁበት መልካም ቀን፣ መልካም ምሽት፣ መልካም አዳር። እሺ ሰላም ሁኑልኝ። እሺ አመሰግናለሁ። ቻው።